Hallelujah. Oh, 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 oh. <laughs> but my home guests much, I'll fame some know my car, yeah. Got to know my last I'll Guess some ተለወጠም ያው ነው አይለወጥም ጽኑ ነው የቀንፍች እያበራል አይተለወጠም ዛሬም ይሰራል ዘላላም ይኖራል እያበራ የዮሐንስ ወንጌል ጥናታችንን እንቀጥላለን እንግዲህ እግዚአብሔር እየባረከን እንደሆነ እየተናገረን እንደሆነ በመንፈሱ ተስፋ አረጋለሁ በዮሐንስ ወንጌል ምዕራፍ አንድ ላይ ነው ትኩረት አድርገን እያጠናን ያለ ነው ለጊዜው ለትምህርታችን የሰጠነው ርዕስ ሁላችን እንደምናስታውሰው ህይወት ተገለጠ በሚል ነው ኢየሱስ ክርስቶስ እና ይዞት የመጣው የዘላለም ህይወት ሲገለጥ የምናይበት መጽሐፍ ነው እንግዲህ ሁላችን እንደምናስታውሰው እስካሁን ድረስ ትኩረት አድርገን የተመለከት ነው ምዕራፍ አንድ ላይ የመጀመሪያዎቹ 28 ቁጥሮች አካባቢ እንደደረስን ሁላችን የምናስታውስ ይመስለኛል እንግዲህ እስካሁን ያየናቸው ነገሮች ምንድን ናቸው በህይወታችን ትልቁ ዓላማ የእግዚአብሔርን ክብር ማየት ክርስቶስን ማወቅ እንደሆነ መጽሐፉ ራሱ የዮሐንስ ወንጌል ወንጌሉ ሲጻፍ የተጻፈበት አላማ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ መሲህ እንደሆነ አምላክ እንደሆነ አምነን አይተን ክብሩን ህይወት እንዲሆንልን የተጻፈ መጽሐፍ እንደሆነ ለማየት ሞክረናል ዛሬ ከቁጥር 29 ጀምሮ አጠቃላላ ምዕራፍ አንድን ለማጠቃለል እናስባለን ምንድን ነው ትንሽ ለማያያዝ ያህል እስካሁን ድረስ ከተመለከትናቸው ነገሮች ጋራ የሚቀጥለው ክፍል እንዴት እንደሚያያዝ ለማሳየት ያህል ከቁጥር 29 ጀምሮ ትንሽ እንግዲህ እስካሁን ድረስ ያየናቸው ነገሮች የኢየሱስ ክርስቶስን ማንነት የኢየሱስ ክርስቶስን ክብር እና መለኮትነት ታላቅነት ፈጣሪነት ዘላለማዊነት ሞር ቲዮረቲካል በሆነ ቲዮሪ በሆነ ስነ ይዘት ባለው ቲዮሪ ነው የሚያስረዳን ጸሐፊው በተለይ ከቁጥር 35 ጀምሮ የመጀመሪያዎቹን የኢየሱስ ክርስቶስ ተከታዮች የኢየሱስ ክርስቶስ ደቀ መዛሙርት አጠራር የሚነገር ምዕራፍ ሲሆን የሚያያይዝልን በምንድን ነው እስካሁን ድረስ ጸሐፊው ሲነግረን የነበረውን ቲዮሪ ቲሪ ማብራሪያ በሰዎች ህይወት ውስጥ እንዴት እንደተተገበረ ነው የሚያሳየን ምን ማለት ነው ክብሩን አየን ነው እስካሁን ያየ ነው እና ከዚህ በኋላ ባሉት ክፍሎች የሚያሳየን ሰዎች የኢየሱስ ክርስቶስን ክብር ያዩ የመጀመሪያ ሰዎች እንዴት እንዳዩ ይነግረናል እንዴት እንደተጠሩ እንዴት ክብሩን እንዳዩ ምን ምን ነገሮች በዚያ ውስጥ ኢንቮልቭ እንዳረጉ የሚያሳይ ክፍል ነው በጣም ደስ የሚል ታሪክ ያለበት ክፍል ነው የመጀመሪያዎቹ የኢየሱስ ደቀ መዛሙርት አንድ አምስት የሚሆኑት በዚህ ክፍል ሲጠሩ እንመለከታለን ቁጥር 29 ጀምሮ የሚጀምረው ከመጥምቁ ዮሐንስ ምስክርነት ነው ባለፈውም ጊዜ አይተነዋል እሱ ስለ ክርስቶስ ስለ ብርሃን ሊመሰክር መጣ ተብሎ እንደተጻፈውና ና አይቻለው ይህ ነው ክርስቶስ ብሎ ይመሰክራል ቁጥር 29 ጀምሮ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እርሱ ነው እና መንፈስ መንፈስ ቅዱስ በእርግብ አምሳል መጥቶ ሲያርፍበት እሱ እንደሆነ መሲሁ እግዚአብሔር ተናግሮኛል ክብሩን አይቻለሁ መንፈስ ሲያርፍበት አይቻለሁ ሲቀባ አይቻለሁ መሲህነቱን አይቻለሁ ይልና አይቻለሁ እመሰክራለሁ ይላል መስክር ያለው ይላል ከዚያ በኋላ ባሉት ጊዜያት የመጥምቁ ዮሐንስን ምስክርነት ሰምተው የእሱ ደቀ መዛሙርት ነበሩ የተወሰኑት አንድ ሁለቱ የእሱን ምስክርነት ሰምተው የዮሐንስ መጥመቁን ከዛ በኋላ ደግሞ ጌታችን ኢየሱስ ክርስቶስ ራሱ ተከተለኝ ተከተለኝ ብሎ ስለጠራው ደቀ መዝሙር በእሱ አማካኝነት ስለመጡ ደቀ መዛሙርት ነው መርሳት የሌለብን አሁንም ዮሐንስ ወንጌል ክብሩን ማየት ነው ዮሐንስ ወንጌል የኢየሱስ ክርስቶስን ማንነት ማወቅ ነው አሁን የሚያስረዳን በሰዎች ህይወቱ ሲገለጥ ነው ክብር የኢየሱስ ክብር በሰዎች ህይወቱ ሲገለጥ ምን ሆነ ምን ተፈጠረ እንዴት አመኑ የሚለውን ነገር ለማየት እንሞክራለን ይሄ ለብዙዎቻችን መልእክት ሊሆን እንደሚችል ተስፋ አረጋለሁ አምስት የሆኑ የመጀመሪያዎቹ ደቀ መዛሙርት ሲጠሩ ያሳየናል ይሄ ክፍል ቀደም ብዬ ከፍ ብዬ እንዳልኩት ሶስቱ የመጀመሪያዎቹ የምናያቸው ቀጥታ ከመጥምቁ ዮሐንስ አገልግሎት ጋር የተያያዙ ደቀ መዛሙርት ናቸው ሶስቱ እንዴት ነው ያለን እንደሆነ ለምሳሌ መጥምቁ ዮሐንስ ሲመሰክር በነበረ ጊዜ ሁለት የዮሐንስ መጥምቁ ደቀ መዛሙርት አጠገቡ ቆመው ይሰሙ ነበረ ይላል እነሆ የእግዚአብሔር በግ ብሎ አሳያቸው ልክ ኢየሱስ መጥቶ ሲያልፍ ኢየሱስ ሲጠጋ ኢየሱስ ሲሄድ አመለከታቸው ዮሐንስ መጥምቁ እነሆ የእግዚአብሔር በግ ምክንያቱም ከፍ ብሎ ነግሯቸዋል የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ ነግሯቸዋልና ይሄው ስለ እርሱ የመሰከርኩት ይሄው እነሆ የእግዚአብሔር በግ ብሎ አመለከታቸውና ሁለት ደቀ መዛሙርቱ የመጥምቁ ዮሐንስ አብረውት ቆመው ነበረ አንደኛውን በስም ይጠቅሰዋል የመጽሐፉ ጸሐፊ እንድሪያስ ይባላል የመጀመሪያው ደቀ መዝሙር እንድሪያስና ከዛ ስሙ ያልተጠቀሰ ሌላ ደቀ መዝሙር ግን አብሮት አለ ስሙን አልጠቀሰውም ጸሐፊው እዚህ ላይ እና እንድሪያስና አንድ ሌላ ደቀ መዝሙር ነበሩ እነሆ የእግዚአብሔር በግ ሲላቸው ተከትለው ሄዱ ከዛ ሁላችን እንደምናውቀው ታሪኩንም ዝቅ ብላችሁ ስታነቡት ምን ትፈልጋላችሁ ሲላቸው ኢየሱስ የት ነው የምትኖረው ረቢ መምህር የት ነው የምትኖረው አሉት ኑና እዩ ብሏቸው ሄደው ከእርሱ ጋር ውለው ስላመኑ ሁለት ደቀ መዛሙርት ይነግረናል አንዱን ነው አንዱ በስም አልተጠቀስም ወደፊትም እንደምናየው ዮሐንስ ወንጌልን ስናነብ ስሙ ያልተጠቀሰው ደቀ መዝሙር ማን እንደሆነ ለማወቅ በጣም አያስቸግርም የዚህ ወንጌል ጸሐፊ በአብዛኛው ስሙን አይጠቅስም ደቀ መዝሙር ሆኖ ሳለ ስሙ ያልተጠቃው ሰው ደቀ መዝሙር ራሱ ዮሐንስ እንደሚሆን ብዙ ሰዎች ያምናሉ አይ ልክ ነው እንድሪያስና ዮሐንስ ናቸው ከዮሐንስ መጥሙቅ ጋር አብረው የነበሩትና መጀመሪያ ዮሐንስ ሲናገር የሰሙትና እነህ ሁለቱ ናቸው ከዛ በኋላ ምን ሆነ ሶስት ያደረግ ምክንያት እነህ ሁለቱ ቀጥታ ከዮሐንስ የመጡ ደቀ መዛሙርት ሲሆኑ ከነህ መካከል እንድሪያስ የስምዖን ጴጥሮስ ወንድም ነው በኋላ ጴጥሮስ የሆነው ኬፋ ትባላለ ብሎ በኋላ እናየዋለን የጴጥሮስ ወንድም ነው ስለዚህ እንድሪያስ ደግሞ ቤት ሄደና ከኢየሱስ ጋር ከዋለ በኋላ ቤት ሄደና ለወንድሙ ለጴጥሮስ ለስምዖን በኋላ ነው ጴጥሮስ የሆነው ለስምዖን ነግሮት ስምዖን እንደገና ሲጨምር ያለን ስለዚህ እንድሪያስ አለ ዮሐንስ አለ እና ጴጥሮስ አሉ እነህ ሶስቱ ከመጥምቁ ዮሐንስ አገልግሎት ጋር በተያያዘ በቀጥታ ሁለቱ አንደኛው በተዘዋዋሪ የተጠሩ የመጀመሪያዎቹ ደቀ መዛሙርት ናቸው ከዛ ቀጥሎ ወደታች ስንሄድ ከቁጥር 44 ጀምሮ ደግሞ ከጌታችን ከኢየሱስ ክርስቶስ አገልግሎት ጋር በቀጥታ የሚያዙ ሁለት ደቀ መዛሙርት ደግሞ እናያለን የመጀመሪያው ፊልጶስ የሚባለው ነው ፊልጶስን ጌታ ኢየሱስ ራሱ ነው የጠራው ተከተለኛ ጌታ ኢየሱስ ሲያልፍ እና ፊልጶስም ተከተለው በኋላ ዝርዝሩ ልናየውን ሞክራለን ፊሊጶስ ልክ እንድሪያስና ጴጥሮስ ከነበሩባት ከተማ ከራሷ ከቤተ ሳይዳ ነበር የጠራው ኢየሱስ ያገለግል በነበረበት ጊዜ በሚያገለግልበት አካባቢ እና ተከተለው ፊሊጶስ ልክ እንደ ቅድሙ ቅድም እንድሪያስ እንዳረገው ፊልጶስ ደግሞ ሄደና ጓደኛውን ናተናኤል የሚባለውን ለናት ላይ ነገረው መሲህን አግኝተናል ብሎ ይመሰክርለታል በኋላ ዝርዝሩን የምስክርነቱን ለማየት እንሞክራለን ስለዚህ በፊሊጶስ አማካኝነት ደግሞ ናትናኤል ተገኘ በእንድሪያስ ጴጥሮስ ተገኘ በፊሊጶስ ናትናኤል ተገኘ አራት ስሙ ያልተጠቀሰው ዮሐንስ አለ አምስቱ ደቀ መዛሙርት መጠራታቸውን ነው የሚያሳየው እነህ አምስት ሰዎች እንዴት ክብሩን እንዳዩ ከዚህ በፊት ስንለው የነበረውን በመጀመሪያው ቃል የሆነውን አምላክ የሆነውን ጌታ የሆነውን ክብሩን አይተው እንዴት እንደተከተሉት በተግባር ለማሳየት የገባ ታሪክ ነው ይሄ እስካሁን የነበረውን ቲዮሪ በተግባር ለማሳየት የገባ ታሪክ ነው ትንሽ አንድ ጥያቄ ምናልባት ሌሎች ወንጌላትን ላነበባችሁ ሰዎች በአእምሯችሁ የሚፈጠረው ጥያቄ ማስበው ይሄ ኢየሱስ ክርስቶስ እንዴት አድርጎ እነህን ደቀ መዛሙርት ጠራ የሚያሳየን ታሪክ በሌሎች ወንጌላት እነኚህ ደቀ መዛሙርት እንዴት እንደተጠሩ ከሚያሳየው ታሪክ ጋር አይጋጭሞ የሚል ትክክለኛ ጥያቄ ነው በልባችሁ ኖሮ ይሆናል አይጋጭም እንደምናስታውሰው አሁን ለምሳሌ ጴጥሮስን ጌታ እንዴት ነው የጠራው ማቴዎስን ሉቃስን ሄደን በምናነበት ጊዜ ጴጥሮስን እና ያዕቆብን ጌታችን የጠራቸው አሳ አጥማጆች ነበሩ አሳ የሚያጠምድበት ቦታ ሄደና በሉኑ ተከተሉኝ መረባችሁን ጣሉ አላቸው መረባቸውን ጣሉ ሰው አጥማጅ ያረጋቸዋለሁ ማለት ነው ሰው አጥማጅ ያረጋቸዋለሁ አሳም ከሚያጠምዱበት ወስዶ ሰው የምታጠምዱ ሰራተኞች ያረጋቸዋለሁ ብሎ ጠራቸው እና መረባቸውን ጥለው ተከተሉት ይላል ተከተሉኝ ብሎ መረባቸውን ጥለው ለመሄድ ከዛ በፊት የነበረ ኤክስፔሪንስ እንደነበረ ግልጽ ነው እንዲሁ ዝም ብለው ብድግ ብሎ አልተከተሉትም ይሄ ዮሐንስ የሚነግረን ወደ ህይወት እንዴት እንደተጠሩ ነው መጀመሪያ ላይ ኑና እዩ ተብለው የተጋበዙበት ነው ክብሩን ለማየት የት እንደሚኖር ለማየት ኢየሱስ ማን እንደሆነ በአጭር ቃል የህይወት ጥሪ ነው ይሄ ዮሐንስ ላይ የምናገኘው ለህይወት እንዴት እንደተጠሩ ከዘላለም ህይወት ጋር እንዴት እንደተዋወቁ ከኢየሱስ ክርስቶስ ጋራ የነበራቸው የመጀመሪያ ኤክስፖር ነው ጌታ ኢየሱስን እንዴት እንደተከተሉ ነው ያኛው በኋላ ሁሉን ነገር ትተው መረባቸውን ትተው ስራቸውን ትተው የሱ የሙሉ ጊዜ ተከታዮች የሙሉ ጊዜ ደቀ መዛሙርት አሁን በዘመናችን እንደምንለው አገልጋዮች እንዲሆኑ ተግባራቸው ከዚህ በኋላ የሚሆኑት ነገር የተቀየረበት ነው ቴክኒካ ሁላችን እንደምናውቀው ለህይወት የተጠሩበትና ያኛው ደግሞ ለአገልግሎት የተጠሩበት ስለሆነ ነው የማይጋጨው አሁን የነ አምስት ደቀ መዛሙርት ዝርዝር ጥሪ ለማየት እንሞክር እንዴት ክብሩን ሊያዩ ቻሉ ክብሩን ማየት ነው የዚህ ታሪክም ዋና ሀሳብ ከዚህ ምንም አንወጣም ዮሐንስ ወንጌልን ባነበብን ቁጥር በተለይ ደግሞ በነኚ ደቀ መዛሙርት ጥሪ መቶ ማየት ክብሩን ማየት በጣም ትልቅ ቦታ ያለው ነው ለምሳሌ አለፍ አለፍ ብዬ ላንብብላችሁ እኔ ለዚህ ለነኚ ደቀ መዛሙርት መጠራት ርዕስ እንስጠው ቢባል ናና እይ ነው ና እና እይ ነው ለምሳሌ ቁጥር 34 ላይ ዮሐንስ ራሱ ያየውን ይናገርና የእግዚአብሔርን ክብር አይቻለሁ መንፈስ በላዩ ላይ ሲወርድበት አይቻለሁ እሱ ነው ብሎ እግዚአብሔር ተናግሮኛል ይልና ቁጥር 34 እኔም አይቻለሁ ክብሩን ማለት ነው እኔም አይቻለሁ የእግዚአብሔር ልጅ እንደሆነ መስክር ወደ ታች ወረድ ስንል ቁጥር 40 ላይ እነ የመጀመሪያ የተጠሩ ደቀ መዛሙርት አንድሪያስና ዮሐንስ የመጥሙቁ ዮሐንስ ደቀ መዛሙርት የነበሩት ኢየሱስን መከተል ሲጀምሩ እነሆ እግዚአብሔር በግ ብሎ ሲያመለክታቸው ሊከተሉት ሲሞክሩ ጌታ ዞር ብሎ አናገሯቸው ነበረ ምን ትፈልጋላችሁ ብሎ ረቢ ወዴት ትኖራለህ አሉት ይልና ትርጓሚው መምህር ሆይ ማለት ነው ይልና መታችሁ እዩ አላቸው ይላል ኑና እዩ ብሎ ጋበዛቸው ይላል ሄደው አዩ ይላል ይሄ እንግዲህ ቀስ እያለን ስንገባም እንደምናየው ዮሐንስ ወንጌል በጣም ብዙ ሲምቦል የተሞላ ነው አነጋገሩ ሲምቦሊክ ነው እና መታችሁ እዩ ዝም ብሎ የቤቱን አድራሻ ሳይሆን ለግንኙነት ነው ጌታ ኢየሱስ የጋበዛቸውና እና ኑና እዩ አላቸው ቁጥር 47 ወረድ ስንልም ያው ነው ናትናኤል በፊልጶስ ሄዶ ናትናኤልን ሲጠራው ሙሴ በህግ ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል ሲል ናትናኤል ምን አለ እንዴ ከናዝሬት መልካም ነገር እንዴት ሊወጣ ይችላል አለ ናዝሬት በጣም ካርታ ላይ እንኳን የማትገኝ በጣም ትንሽ መንደር ናት ከኢየሩሳሌም ቢሆን መሲህ ሊመጣ ይችላል ተብሎ ይታመናል ትልቅ ከተማ ስለሆነ ቤተልሔምም ጥሩ ነው ትልቅ ከተማ ነው ግን ከናዝሬት በጣም ታይኒ መንደር ስለሆነች ከናዝሬት መልካም ነገር እንዴት ሊወጣ ይችላል ሲለው የሰጠው መልስ ማብራሪ አደለም መተ እይ አለው ይላል ከዛ ቁጥር 51 ላይም ጌታ ኢየሱስ ናትናኤልን ከበለስ በታች አየው አለው ከዚያ በኋላ ከበለስ በታች አየው ሲለው ናትናኤል አንተ የእግዚአብሔር ልጅ ነ አንተ የእግዚአብሔር ልጅ ነ ሲለው ከበለስ በታቻ የው ስላልኩ አመንኩ ወይ ካለ በኋላ ከዚህ የሚበልጥ ነገር ምን ታረጋለህ ያለው ታያለ ና ከዚህ የሚበልጥ ነገር ታያለህ አለ ምዕራፉም ሲደመደም የሚበልጥ ነገር ታያላችሁ ብሎ ነው የሚበልጥ ሰማይ ሲከፈት መሰላል ሲወርድ መላእክት ሲወጡና ሲወርዱ ከዚህ የሚበልጥ ነገር ታያለ ስለዚህ የምዕራፉና የታሪኩ ትኩረት መቶ ማየት ነው መጥቶ ክብሩን ማየት ነው ስለዚህ መጡ አዩ ነው እነህ ደቀ መዛሙርት መጡ የክርስቶስን ክብር አዩ ግብዣውም መታችሁ እዩ ነው መጥተው ክብሩን አዩ እንዴት ሆነ የሚለውን አንዳንድ ዝርዝር ነገር ለማየት እንሞክር የመጀመሪያውና ዋናው ነገር አብዩ ነገር የእግዚአብሔርን ክብር ማየት የሚጀምረው የወንጌልን መልእክት ከመስማት ነው ምስክርነት ሰሙ ቀላል የምትመስል ምስክርነት ሰሙ ያልተመሰቃቀለ ብዙ ማብራሪያ የሌለው ዝርዝር የሌለው ቀላል የሚመስል ግን ህይወትን የሚለውጥ መልእክትን ከመስማት ነው የሚጀምረው መጽሐፍ ቅዱስ እንደሚነግረን ማለት ነው በሌላ ክፍል ይሄ በጣም ወሳኝ ነው ቀላል ነገር አይደለም እምነት የሚመጣው እውነተኛው እምነት የሚመጣው ቅዱስ ጳውሎስ እንደሚነግረን ሮሜ ምራፍ 10 ላይ እምነት የሚጀምረው ከመስማት ነው እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው ይላል ወገኖች የመጀመሪያዎችን ደቀ መዛሙርት ስንወስድ እንድሪያስና ስሙ ያልተጠቀሰው በኋላ ግን ዮሐንስ እንደሆነ ያየ ነው ሁለቱ ደቀ መዛሙርት አሁን ያመኑበት አንዱ ምክንያት የዮሐንስን ምስክርነት ሰምተው ነው ዮሐንስ ምን እያለ መሰከረ ቁጥር 29 እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መሰከረ በተደጋጋሚ በጨረሻም ላይ የተከተሉት ቁጥር 35 ላይ በነገው ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበረ ኢየሱስ ሲያልፍ አይቶ ይሄው የእግዚአብሔር በግ የሚለውን ምስክርነት ሰሙ ይህንን ምስክርነት ነው መጀመሪያ ሰምተው ከዚያ በኋላ የተከተሉት ወንጌላትን ዶሚኔት ካረጉ ገጸ ባህርያት መካከል አንዱ ጴጥሮስ ነው የዚህ የጴጥሮስ ህይወት እንዴት ጀመረ ትልቁ ሐዋርያ ህይወቱ እንዴት ጀመረ ሐዋርያ ስራ ላይ ሁሉ እናገኘዋለን የአሕዛብን በር የከፈተው ጴጥሮስ ነው ኢየሱስ ክርስቶስ ክብሩን ሲገልጥ በመገለጥ ተራራ ደቀ መዛሙርትን ይዟቸው ሲሄድ ይዟቸው ከሄደው ደቀ መዛሙርት መካከል አንዱ የቅርብ ጓደኛው ጴጥሮስ ነው ጴጥሮስ በቤተ ክርስቲያንም እንኳን በታሪክ ውስጥ በጣም የተከበረ በጣም የታወቀ ትልቅ ሐዋርያ ነው የዚህ ትልቅ ሐዋርያ ህይወት እንዴት ጀመረ በእግዚአብሔር ዘንድ ትልቅነት ዝም ብሎ ከትልቅነት አይጀምርም ትልቅነት ቀላል ከምትመስለዋን ወንጌል ከመስማት ነው የሚጀምረው የዚህ ታላቅ ሰው ህይወት እንዴት ነው የጀመረው ያለን እንደሆነ እንድሪያስ ወንድሙ መጣና መሲህን አግኝተናል የሚል ምስክርነት መሰከረለት ሰማ ከዛ ተከትሎ ሊያ ሄደ ክርስቶስን አግኝተናል ክርስቶስን አይተነዋል አለው ይለ ን ጴጥሮስ ትልቁ ጴጥሮስ ተከተለ የትልቁ ጴጥሮስ ታሪክ የጀመረው እችን ሲምፕል ወንጌል ከመስማት ይልም እንደዛ ነው ቅድም ወረድ ብለን እንዳየ ነው ናትናይልም ፊልጶስ ሄዶ ነገረው አግኝተናል ክርስቶስን አግኝተነዋል ሙሴ በህግ የጻፈለትን ነቢያትም ስለ እርሱ የመሰከሩለትን የጻፉለትን የዮሴፍ ልጅ የናዝሬቱን ኢየሱስን አግኝተናል ብሎ መሰክራለት ያንን ምስክርነት ሰምተው ነው የሄዱት እምነት የሚጀምረው ከሲምፕል መስማት ነው ይችን ወንጌል ሰሙ ተከተሉ ወደ ዝርዝር ወደ መልእክቱ ምንነት ከመሄዳችን በፊት የሰሙት ወንጌል ቀላል ወንጌል ነው የሚመስለው ምንም ዝርዝር ነገር እኮ የሚያውቁት ነገር የለም መሲህን የሚጠብቅ ህዝብ መካከል ነው ያሉት ያዳኝ ያለሽ ከሚል ህብረተሰብ ውስጥ ነው ያሉት ምክንያቱም እግዚአብሔር ቃል ገብቶ ነበር ሁለተኛ ሳሙኤል ምራፍ ሰባትን በምናይበት ጊዜ ዳዊት ከመሞቱ በፊት እግዚአብሔር ዙፋኑን ለዘላለም እንደሚያጸና ከእርሱ በኋላ ዙፋኑ ለዘላለም እንደሚጸና እግዚአብሔር ተናግሮ ስለነበረ የዳዊትን ዙፋን የሚያጸናውና ህዝብን ከኃጢአታቸው የሚታደጋቸው መሲህ በመጠበቅ ላይ ስለነበሩ መሲህን አግኝተናል የሚል ምስክርነት ሲሰሙ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የምትል ሲምፕል የምትመስል ምስክርነት ሲሰሙ መጡ ያ ከዛ ነው ክብራቸው የጀመረው መጡ ን አዩ ደግሞ የሚበልጥ እንደሚያዩ ቃል ገባላቸው በዘመናችን ሰዎች ስለ ሃይማኖት ሲነሳ ስለ መንፈሳዊ ነገር ሲነሳ ዝርዝር ነገር አውቀው ለመከተል ነው ተስፋ የሚያደርጉት ሁሉ ነገር ከገባኝ በኋላ እከተላለው ብለው ተስፋ የሚያደርጉ ሰዎች አሉና ብዙ የሃይማኖት ክርክሮች እንሰማለን በዘመናችን እንትን አልገባኝም ይሄም አልገባኝም ይሄም አልገባኝም ይሄን አልገባኝም አብራራልኝና እከተላለሁ ይላሉ እግዚአብሔር የሚሰራው እንደዛ አይደለም እግዚአብሔር የሚሰራው ዝርዝር ገብቶን በመከተል ሳይሆን በገባችን ትንሽ ነገር መከተል ስንጀምር ነው የሚገለጠው ብዙ ነገር ለፍጥረታዊው ሰው ሞኝነት ነው ህይወት ሳይለወጥ ለማወቅ መሞከር ፍሬ አልባ ነው ህይወት ተለውጦ ክርስቶስን ተከትለን በገባችን በትንሿ ነገር ና ተከተለኝ ሲላቸው ሲከተሉ ን ከዛ በኋላ ነው ብዙ ነገር እየገባቸው የመጡት ደቀ መዛሙርቱ ብዙ ነገር አልገባቸውም ነበር መጀመሪያ ግን የገባቻቸውን ያችን ትንሽዋን አይተው በእሷ መከተል ጀመሩ አሁን ያለነው ዘመናዊ ሰዎች በጣም ሁሉ ነገር ገብቶን ስለ ክርስቶስ ማንነት የስላሴ ነገር የመዳን ነገር ሁሉን ነገር በጭንቅላታችን አሰላስለንና አውቀን ለመዳን ነው እየጠበቅን ያለ ነው እግዚአብሔር እንደሱ አደለ የሚሰራው እግዚአብሔር የሚሰራው ሲምፕል የገባችንን እነሆ የእግዚአብሔር በግ የለመን ኃጢአት የሚያስወግደው እግዚአብሔር በግ ይሄው ኦኬ ልከተለው ተከተሉት ከዛ በኋላ የሚበልጥ ነገርን አሳያቸው በጨለማ ውስጥ ያለኮ ዝርዝር ቢነገረውም ስቲል በጨለማ ውስጥ ነው ያለው መጀመሪያ ብርሃን መብራት አለበት መጀመሪያ ህይወት መለወጥ አለበት መጀመሪያ መሬታችን መልካም መሬት መሆን አለበት ዜን ዘር ይዘራበታል ዘሩ ደግሞ ብዙ ፍሬ ያፈራል እና ከነኚህ ደቀ መዛሙርት የህይወት ለውጥ የምንማረው የመጀመሪያ ነገር ቀላል የምትመስልን የወንጌልን ቃል አምኖ በመከተል ነው ዝርዝር ነገሮች የሚገለጡት እንጂ ሁሉን ዝርዝር ነገር አውቀን ለመከተል በመሞከር አደለም የሚለውን ትልቅ ትምህርት የምንማርባቸው ደቀ መዛሙርት ናቸው የሰሟት ሲምፕል ናት እሷን ተከተሉ ታላላቆች አረጋቸው ጌታ ማለት ነው ግን ይህን ምስክርነት መስማት የሚለውን ከመጨረሳችን በፊት ማየት ያለብን ምንድን ነበር የሰሙት የሚለውን ነው ምን ነበር የሰሙት ያለ እንደሆነ እውነተኛ የሆነ የክርስቶስን የአዳኝነት ወንጌል ነው የሰሙት ለምሳሌ ዮሐንስ መጥምቁ ምን ነበር ምስክርነቱ አንድ ነበረች አንድ ነበረች በተደጋጋሚ ምዕራፍ 1 ቁጥር 29 የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይኸው ምዕራፍ 1 እንደገና ቁጥር 35 እነሆ የእግዚአብሔር በግ መጀመሪያ ይህን እንመልከት ሌሎች ምስክርነቶችም አሉ ግን ይህን እንመልከት ይሄ ቀላል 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 ስለው ቀላል ይመስላል እንጂ ትልቅ ነው መልክቱ በጣም ትልቅ ነው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው ነው በነገራችን ላይ ይሄንን ተስፋ ሰጥቶ የጠራ መሪ ኢየሱስ ክርስቶስ ብቻ ነው ብትመጡ ኃጢአታችሁን አስወግዳለሁ ያለው ኢየሱስ ብቻ ነው በጣም ብዙ ነጻ አውጫዎች በዓለም ላይ ተነስተዋል ታላላቅ ነጻ በታሪክ ውስጥ የምናያቸው ግን ብትመጡ ይሄን አረጋለሁ ብለው አልጠሩንም ሊጠሩም አይችሉም ችሎታም የላቸውም ከህዝብ ጭቆና ነፃ ሊያወጡን ይችላሉ ከፖለቲካ ጭቆና ነፃነትን ሊሰጡን ይችሉ ይሆናል አንዳንድ ያልተስተካከሉ ነገሮችን ያስተካክሉ ይኖራል አንዳንድ ከማህበራዊ ነገሮቻችን ከክራይሲስ ነፃ ሊያወጡን ይችላሉ ኃጢያትን ይቅር ብሎ ከጻድቁ እግዚአብሔር ጋራ ለማስታረቅና መጥፎ ባህርያችንንና መጥፎ ማንነታችንን አጥቦ ሌላ ሰው ማድረግ ይህንን ተስፋ ማንም ሊሰጥ አይችልም ኢየሱስ ክርስቶስ ብቻ ነው ሌላ ሰው የሚያደረገው ኃጢአታችንን የሚያስወግደው ማለት ነውና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ነው የመሰከረው ትቢተ ኢሳያስ ምራፍ 53 በብሉይም እንደተነገረው በሰላቾቹ ፊት ዝም እንደሚል በግ ዝም ብሎ እንደሚሸለት በግ መቶ ነው የሞተልን ጌታ ኢየሱስ ክርስቶስ ከዛ እስከ ራእይ መጽሐፍ እንኳን ድረስ ሳነብ የገረመኝ ነገር ዮሐንስ ራእይ ድረስ እንኳን ስንሄድ የኢየሱስ ክርስቶስ አንዱ ሲምቦል የታረደውን በግ አየውት ይላል መጨረሻ ላይ እንኳን ከከበረ በኋላ የምናያቸው መዝሙሮችን በራአይ መጽሐፍ ላይ ለታረደው በግ ምስጋና ይገባዋል ነው የታረደው በግ ነው ኢየሱስ ክርስቶስ የሰሙትን ምስክርነት የታረደው በግ ነው ስለ ኃጢአታችን ይሄ መሰረቱ ብሉ ኪዳን ነው ብሉ ኪዳን እግዚአብሔር የእስራኤልን ህዝብ ከግብፅ ምድር ሲያወጣ እስራኤልን አለቅም ብሎ ፈርዖን ሲያስቸግር ዘት ምራፍ 11 ላይ ጀምሮ እስከ ምራፍ 12 ድረስ ታገኙታላችሁ ፈርዖን የግብፅ ንጉስ በዛን ጊዜ የነበረው እስራኤልን አለቅም ብሎ ሲከራከር እግዚአብሔር በብዙ መቅሰፍቶች ነው ግብፅን የመታው ለማስለቀቅ ማለት ነው መጨረሻ ላይ ግን እግዚአብሔር መጀመሪያ እንደተናገረው እስራኤል ለኔ የበኩር ልጀ ነው አለ እግዚአብሔር የበኩር ልጅ ስለሆነ የማትለቅ ከሆነ እግዚአብሔር ምን አለ መጨረሻ ያመጣው መቅሰፍት ምንድን ነው የግብፅን በኩር መታለሁ አለ እግዚአብሔር የግብፅን በኩር የሞት መላክ ይመጣና በየሰፈሩ የዞረ የግብፅን በኩር ይገድላል አለ እና ገዳይ መላእክ ተለቀቀ ን ለእስራኤል ህዝብ እግዚአብሔር ያለው ምንድን ነው ለእስራኤል እግዚአብሔር ያለው የበግ ጠቦት አለ በጉ ይታረድና ለየቤተሰቡ በጉ ይታረድና የበጉ ደም በበራችሁ ላይ በመቃኑ በር ላይ ይቀባ አለ ምን ይሆናል አለ የሞት መላአክ ፍርድ ይዞ በሚመጣ ጊዜ ያንን ፍርድ በግብፅ ላይ ይዞ በሚመጣ ጊዜ ደሙ የተቀባበትን በር ያልፋል ማለፍ ፋሲካ ማለት ማለፍ ማለት ፓስኦቨር እንዲያልፈው ያንን በር እንዲያልፈው ያንን ቤተሰብ መቅሰፍት እንዲያልፈው ፍርድ እንዲያልፈው በግ ታርዶ ደሙ በመቃኑ ላይ መቀባት ነበረበት ከዚያን ጊዜ ጀምሮ በግ እያረዱ የፋሲካን በዓል ያከብራሉ መውጣታቸውን ያከብራሉ የእስራኤል ህዝብ ፍርዱ ያለፈው በግ ታርዶ በደም ነው በደም ምክንያት ነው ደም ተቀብቶ ነው ይህ ብቻ ሳይሆን የኃጢአት መስዋዕትም ሲያቀርቡ እግዚአብሔርም ያለው በግ ጠቦት ነበር የሚያቀርቡት የኃጢአትን መስዋዕት ሲያቀርቡ ምን ማለት ነው እግዚአብሔር ጻድቅ አምላክ ስለሆነ በኃጢአተኛው ላይ ሊመጣ የነበረውን ፍርድ በጉ ይቀበለውና የእግዚአብሔርን ቁጣ በጉ ይቀበለውና በጉ ይታረድና ደሙ ይፈስና ያንን በማመን የእግዚአብሔር መቅሰፍትና እግዚአብሔር የሚያመጣው ፍርድ ኃጢአተኛውን ያልፈዋል ኃጢአተኛውን ፍርድ እንዲያልፈው የግድ በግ መሞት ነበረበት ግን ይሄ አንዱ በግ ሁሉን አያነጻም አንዱ በግ ለሁል ጊዜ ማያነጻም እንስሳ ነውና ሰው ስለ አይደለ የሰው ደም ስለ አይደለ አንድ ጊዜ ነው እንጂ በተደጋጋሚ ማቅረብ ነበረባቸው ህሊናን ሊያነጻ አይችልም መጽሐፍ ቅዱስ እንደሚነግረን በዕብራውያን ላይ ህሊናቸውን ፈጽሞ ንጹህ ሊያደረገው አይችልም አንድን ሰው ሊያስወግድለት አይችልም የዓለምን ኃጢአት የሚያስወግድ በግ ያስፈልጋል አንድ ጊዜ ፈጽሞ ማለት ነው መጽሐፍ ቅዱስ እንደሚነግረን ንስ ፎር ል አንድ ጊዜ ፈጽመው ካቀረብነው በኋላ ለዘላለም የሚሰራ በግ ደም ግን ያስፈልግ ነበር እሱን ነው ኢሳይያስ በትንቢቱ ጌታችን ከመምጣቱ በፊት የተናገረው በሸላቾቹ ፊት ዝም እንደሚል በግ ሆኖ ይመጣል መሲሁ የኔ አገልጋይ ይሄ ብቻ ሳይሆን እግዚአብሔር የሁላችንን በደል በእርሱ ላይ አኖረው ይላል የእኛን በደል በሙሉ አጠራቅሞ እግዚአብሔር በእርሱ ላይ አኖረው ምን ማለት ነው ፍርዱ ከእኛ ወጥቶ ክርስቶስ ላይ እንዲያርፍ እግዚአብሔር አደረገ ማለት ነው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ መሆኑን ማመን ያስፈልጋል ኃጢአቴን ራሴም ይቅርልል አልችልም ራሴ ማንም ሊያነጻኝ አይችልም ሊያነጻኝ የሚችለው የክርስቶስ የከበረው ደሙ ነው ብለን በመቃናችን ላይ ደሙ መቀባት አለበት ምን ማለት ነው በእምነት የክርስቶስን ሞት የኔ ሞት ነው ብለን መቀበል አለበት ይሄ ነው የሚያድነው ወንጌል ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ መሆኑን ማመን በእኔ ምትክ ተሰቅሎልኛል በኔ ምትክ ሞቶልኛል እግዚአብሔር ቁጣው አሁን ከኔ ተመልሷል በሚል በደሙ መሸሸግ በጣም ያስፈልጋል አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እስከ 19 ላይ የእግዚአብሔር በግ የሚለውን ምስክርነት የሰማው ጴጥሮስ ሲጽፍ ምን ይላል ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ምን ሰሙ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ክርስቶስን የግል መድኃኒት አዳኝ አርጋችሁ ላልተቀበላችሁ ማጸናለሁ እንለምናለን እንደሚሉ ሀዋርያት የሚያድነው ወንጌል ይሄ ነው ብዙ ወንጌል መሰል ነገሮች አሉ በዘመናችን በዚህ መንገድ ነው የምንድነው በዚህ መንገድ ነው ሰው የሚጸድቀው በዛ መንገድ ነው ሰው የሚጸድቀው እግዚአብሔር ግልጽ ያደረገልንን መንገድ ለምን አንቀበልም እግዚአብሔር ግልጽ ያደረገልን ይሄ ነው እግዚአብሔር ግልጽ ያደረገው በክርስቶስ በከበረ ደም ኃጢአታችን ሲታጠብ ነው የዘላለም ህይወት የምናገኝ ነው እንደ ግል መድሃኒት ተቀበሉ ክርስቶስን ብለው ሐዋርያቱም የለመኑን እኛ ምን ምንለምነው ለዚህ ነው ለተቀበሉት ነው ክርስቶስን ስንቀበል ደሙን ስንቀበል ያን ጊዜ የዘላለም ህይወት አለን ያለፈው ህይወታችሁ ምንም ይምሰል ምንም ያለፈው ዘመናችሁ ምን ይምሰል ምንም ከክርስቶስ ኢየሱስ ከደሙ ኃይል የጠነከረ ኃጢአት የለም ሊያጥበው የማይችል ኃጢአት የለም ምንም ሰው ብትሆን ልትጸርቅ ትችላለህ ዛሬ ምንም አይነት ቆሻሻ ኃጢአተኛ ነኝ ብለሽ ብታምኚ ልትጸርቂ ትችላለች ዛሬ በምን የክርስቶስን ደም ለእኔ የፈሰሰ ደም ነው ብሎ በመቀበል ጌታን ክርስቶስን አምነን ለምንከተል ክርስቲያኖችም መልእክት አለው ይሄ የተቀበልነው ኢየሱስ ክርስቶስና የተቀበልነው መዳን ለእኛ የታረደ የዓለም በግ የሆነ ክርስቶስን ነው መዳናችን ይሄንን ጠይቋል የእኛ መዳን በቀላሉ የተገኘ አይደለም ጴጥሮስ እሱን ነው የሚለን በርካሽ ደም አይደለም የተገዛ ነው ለእኛ የፈሰሰው ደም ክቡር የሆነ የክርስቶስ ደም ነው ከብርና ከወርቅ ጋር ሁሉ ያነጻጽረዋል የተገዛችሁት በሚያልፍ ወርቅ ወይም ብር አይደለም የተገዛ ነው ክቡር በሆነ በክርስቶስ ደም ለዚህ ነው መዳናችንን አጥብቀን መያዝ ያለብን ለዚህ ነው መዳን የምር የሆነው እብራውያን ምራፍ ሁለትን እንድታነቡ ጋብዛችኋለሁ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት ከፍርድ እናመልጣለን ይላል የከበረና በውድ ዋጋ የተገዛ ነገር እንደ ርካሽ አይቆጠርም እቤታችሁ ዞር ዞር ብላችሁ ብታዩ በውድ የገዛቸኋቸውን ነገሮች ዝም ብላችሁ አጥር ጥግ አትጥሏቸውም ግቢ ውስጥ አይጣልም በውድ በተገዙ ቁጥር ወደ ውስጥ ነው የምንቆልፋቸው ዳር ዳር ላይ የምናገኛቸው ግቢ ውስጥ አጥር ውስጥ የምናገኛቸው ሳሎን ውስጥ የምናገኛቸው አንዳንድ ነገሮች ምናልባት በውድ ያልገዛናቸው ናቸው ውድ የሆነ ሰው ይሰርቅብናል ብለን የፈራ ነውን ውስጥ ነው የምንቆልፈው እንደውም አንዳንድ ጊዜ የእኛ ቤት እንኳን ሴፍ መስሎ ካልታየን በባንክ ማኖሪያ ሴፍ ውስጥ ሁሉ የሚያስቆልፈዋሉ ወንጌልን እንደዚህ ነው መያዝ ያለብን ዝም ብለን ልናጋለጠው ዝም ብለን እንደፈለግን ልናራክሰው አይገባም መዳናችንን አጥብቀን ዋና አድርገን መያዝ መቻል አለብን መድከም ኖርማል አደለም መቀዝቀዝ ኖርማል አይደለም የሚቀዘቀዘው ርካሽ ነገር ቢሆን ነበር ሸል ብለን እንደቀላሉ የምንይዘው ርካሽ ነገር ቢሆን ነበር በውድ የተገዛ ስለሆነ መዳናችን የምር ልንይዘው ያስፈልጋል የሚል መልእክት አለው ሌሎቹ ደግሞ በዚህ በደቀ መዛሙርቱ ጥሪ ውስጥ ሌሎቹ ኢንቮልቭ ያደረጉ ነገሮችን አብረን ለማየት እንሞክራለን እግዚአብሔር መዳናችንን አጥብቀን እንድንይዝ ሁላችንንም ይርዳል